በአማራ ክልል ሰሜን ጎንደር ዞን አድርቃይ ወረዳ 467 መምህራን መንግስት የፈቀደልንን የደረጃ እድገት ደሞዝ ከጥር 2014 ዓ.ም እስከ ሐምሌ 2015 ዓ.ም ያለው ባለመከፈሉና ሰሚ በማጣታችን ለችግር ተጋልጠናል ሲሉ ቅሬታቸውን በዞኑ መምህራን ማህበር ሊቀመንበር መምህር ሀብታሙ አቸነፍ በኩል ለአሻም አሰምተዋል። እኛማን እየጠየቅን ያለ አካሄዳችሁ ትክክል አይደላችሁም። በመመሪያ መሰረት የተፈቀደው የ467 መምህራን 2014 ቅር አንድ ጀምሮ መከፈል የሚገባውን የደረጃ እድገት ክፈሉ፣ በጀትን አጣጥማችሁ አበቃቅታችሁ ክፈሉ። ከ9000 በላይ መምህራንን ያቀፈው የሰሜን ጎንደር ዞን የመምህራን ማህበርን የሚመሩት ሀብታሙ አቸነፍ የአድርቃይ ወረዳ መምህራንን የደረጃ እድገት ደሞዝ ጥያቄዎችን በየደረጃው ለሚገኙ ለዞኑ አስተዳደሮች አስገብተናል ሲሉ ለአሻም ነግረዋታል። በዚህም የዞኑ አስተዳደር የተመደበላችሁን የደረጃ እድገት በጀት ለሁለት ዓመታት በዘለቀው የሰሜን ኢትዮጵያ ጦርነት ወቅት ለህልውና ዘመቻ ውሏል የሚል ምላሽ እንደሰጣቸው መምህር ሀብታሙ አቸነፍ ለአሻም ነግረዋታል። መንግስት በመመሪያ የፈቀደልንን የጊዜ ቆይታ የደረጃ እድገት ክፍያ ይከፈለን ነው የሚጠይቁት። ትምህርት ቤት ሲጠይቃቸው ትምህርት ቤት እኔ ሰርቼ ለወረዳ ገንዘብ ኢኮኖሚ አቅርቤያለሁ አለ። ወረዳ ገንዘብ ኢኮኖሚ ደግሞ ሲጠየቅ በጀቱ አልተያዘም፣ በጀቱ ከአሁን በፊት የተያዘው ለሰላም ማስከበር አውለነዋል፣ በዚህ ዓመት በጀት አላዝነም አንከፍልም አለ። ወረዳ አስተዳደር ገንዘብ ኢኮኖሚ ማለት ነው። ወደ አስተዳደር ምክር ቤት ሲሄዱ ደግሞ አስተዳደር ምክር ቤቱ ደግሞ ያለ በጀት አበቃቅተ እየተጠቀምን ነው። ስለዚህ አሁን ምንድን ነው ተይዞ ያለ ትምህርት ቤት ሰርቼ አቅርቤያለሁ ለፋይናንስ ይላል። ፋይናንስ ደግሞ አይ እኔ በዚህ ዓመት በጀት በስማችሁ አልተያዘም አልከፍልም ይላል። አስተዳደር ምክር ቤት ደግሞ በስማችሁ ምንም እንኳን በጀት ምንም እንትን ባይልም መክፈል የሚገባኝ እየከፈልኩ ነው፣ ከዛ ውጭ ግን የባለፈው ዓመታት የደረጃ እድገት የምን የሚባል በጀት የለኝም አልከፍልም ብሎናል። በዚህ መሀል መምህሮች ነው እየተጎዱት ያሉ። መምህራኑ እስከ ዛሬ ሳንጠይቅ የቆየ ነው ክልሉና ዞኑ በድርቅና ጦርነት ውስጥ መሆኑን ታሳቢ አድርገን ነው ይላሉ። ቅሬታ አቅራቢዎቹ እንደሚሉት በሌሎች የክልሉ አካባቢ እድገቱ በአግባቡ ተግባራዊ ተደርጎ እያለ በእኛ ወረዳ ይህ አለመፈጸሙ ቅር አሰኝቶናል ሲሉ ተናግረዋል። አድርቃይ ወረዳ እኮ ነው አሁን ይህ ያልፈጸመው ወረዳ እኮ በክልላችን መሀል ብዬ ብናገርም ማጋነን አይሆንም። በእኛ ዞን እንኳን ወደ 10 ዞኖች አሉ፣ ወረዳዎች አሉ፣ አርበ ዞኑ ስር ያሉ 9 ሁሉ እኮ ፈጽመዋል። ለምን በጀቱን በአግባቡ መጠቀም ስለሚችሉ አመራርም በበጀት ጉዳይ ላይ ሌላ ልክስክስነት ስራም ስለማይሰራ ማለት ነው። ያው ከጦርነቱም በችግር ውስጥ የቆየነ መሆኑን ብለንማ ታግሰን ቆየን። 2014 ብዙ ነገሮችን አስተናግደናል። 2015ም ወጣ ገባ የሚል ብዙ ነገር አሳልፈን ታግሶ ነው የቆዩ። ለዛ ነው እኛ ሙያ ማበሩም ጫና አድርገን ልክ ከአሁን በፊት በምናደርገው ማስከበር ዘመቻ ቆርጠን ያልገባንበት ምክንያት የክልሉንም የዞናችንም የወረዳው ነባራዊ ሁኔታ በመረዳት ይህን ግዴታ ተከፋይ ነው። ምክንያቱም በመመሪያ ደረጃ ጸድቆ ይከፈላቸዋል ብሎ መንግስት ነው ያወረደው መመሪያውን። አሁን ተጨማሪ ነገር አይደለም እየጠየቁ ያለው፣ ደሞዝ ነው፣ ቀጥታ ተከፋይ ነው፣ አስገዳጅ ነው። የሰሜን ጎንደር ዞን መምህራን ማህበር ሊቀመንበር ሀብታሙ አቸነፍ ለአሻም እንደነገሯት ከሆነ ከመምህራኑ የጎንዮሽ የደሞዝ ጥያቄ በተጨማሪ በደባርቅ በዳባትና በጠለምት ወረዳዎች ፍትሐዊ ያልሆነ ዝውውር መደረጉ ከመምህራኑ የመጣ ሌላው ቅሬታ ነው ብለዋል። ክልሉ ችግር ውስጥ አለ። ድርቅ ቦታ ያጠቃቸው እነ ጃና ሞራ የተወሰኑ ቦታዎች አሉ፣ ችግር ውስጥ እንዳለን ይገባኛል። ነገር ግን ከሌላ ወረዳ አድርቃይ የተለየበት ምክንያት ደረጃ እድገትን ለመምህራን አልከፍልም የሚሉበት ምክንያት ምንድን ነው? በጀተኛ ለአግባብ የመጠቀም አሰራር አለ ማለት ነው። ከዛ ወረዳ ደባር ከተማ ከፍላ ሌሎች ጦርነት ያስተናገዱ ወረዳዎች እኮ ለመምህራን ብቻም ሳይሆን ለሌሎች ሴክተር ለጤናም፣ ለሌሎች ባለሙያን ደረጃ እድገት የሚያድጉትን እንኳ እየከፈሉ ነው ያለ አድርቃይ ለምንድን ነው መምህራን ላይ እንደዚህ እንትን የሚለው? እኛ ጥያቄውን እንደነገርኩሽ ጥያቄውን በጣም አግራቤት ማልክ ሰው አስፈለግነን ከዛሬ አስነን ይዘነው ዝም ያለ አሁን ላይ ግን መምህራን ቢሆን እንኳ ልክ ድርቅ እንደተጎዳው አካባቢ ጦም እያደርነ ነው የሚል ጥያቄ ደርሶ መጡ። ስለዚህ ወረዳው አስተዳደር ምክር ቤት ቁጭ ብሎ መፍታት አለበት እና ከዚ እንድነኛ የተቸገር ነው። አሻም ቅሬታ የቀረበበትን የአድርቃይ ወረዳ ዋና አስተዳዳሪ ሚሊዮን ታደሰን አነጋግራለች። አስተዳዳሪው ክልሉ በጦርነትና ችግር ውስጥ ማለፉ ጉዳዩን ውስብስብ እንዳደረገው ገልጸው መምህራኑ የሚያነሱትን ቅሬታና ጥያቄ ለመፍታት እየሰራን ነው ሲሉ ምላሽ ሰጥተዋል። ጦርነት ላይ ስለቆየን ሰራተኛው በወቅቱ ማደግ በሚገባበት ሰዓት አላገኘም። ጀምር እኛ እንደ መስተዳደር አካል መስ ሰጥ ከሚኒስታቢ ካልሆነ በቀር ሐምሌ ላይ 2015 ባልነበሩበት ነው የደረጃ እድገት እየተሰጠ ያለው እና ደብዳቤም የሰጠናቸው ነገራችን ላይ የካቲት መጋቢት ሚያዝያ አካባቢ ነው እና መጀመሪያ ማስጨረስ በሚገባቸው ሰዓት አልጨረሱም። ያን መሰረ ከተቋሙ ጋር መጨረስ ነበረባቸው። ለመሆኑ ምክንያት ዘግይቷል? ከትምህርት ተቋም ጋር በወቅቱ መጨረስ ነበረባቸው። የሚመለከተውን አጠቃላይ ወረቀት ስራ ማለት ሁሉም ሰው የተሰባሰበው አድርቃይ ከተገባ በኋላ ስለነበረ በወቅቱ ቦታው ላይ ተገኝቶ መስራት ስላልተቻለ ይህ ችግር የተፈጠረው እንደዛ ነው።
አስተዳዳሪው ይህን ይበሉ እንጂ የመምህራን ማህበር ሊቀመንበሩ በበኩላቸው በወቅቱ ይህን ለማድረግ ስናቀና አካባቢው በጦርነት ውስጥ በመሆኑ የሚመለከታቸው ሰራተኞች የስራ ገበታቸው ላይ አልነበሩም፣ ጊዜውም ፈታኝ ወቅት ነበረ ሲሉ ላሻም አጋርተዋታል። አልነበሩም፣ ደባርቅ ላይ ነበር መቀመጫቸው። በግጭቱ ምክንያት ያው በጁንታው ስር ስለነበረ ሁሉም መንግስት ሰራተኛም ሁሉም ወጥቷል፣ ከአድርቃይ ወጥቷል። የአድርቃይ ወረዳ ዋና አስተዳዳሪ ችግሩን መኖሩን ያምናሉ። በዚህም መምህራኑ ተመችቷቸው ልጆቻችንን እንዲያስተምሩ ነው የምንፈልገው፣ ስለሆነም ያነሷቸውን ጥያቄዎች ለመፍታት አስተዳደሩ እየሰራ ነው ሲሉ ተናግረዋል። ሐምሌ 2014 እኮ ኦልሬዲ ደባርቅ ነው የነበረው ሰው። ሰው ግን ስራ ቦታ ላይ ስለሌለ ያን ማስፈጸም አልቻሉም በወቅቱ። ያም ሆነ ግን ጊዜው ያለፈበት ምክንያት ያ እንደሆነ ተወስዶ ተወደደም ተጠላም ግን መሰረታዊ ጥቅም ጥያቄ ስለሆነ እኛ እንደ መስተዳደር አካል መፍትሄ የሚሰጡበት ይሆናል። በሁለቱ ተቋማት መካከል በቀላሉ የሚፈታ ነገር ነው። በገንዘብ ጽሕፈት ቤት እና በትምህርት ጽሕፈት ቤት ማለት ነው። የሁለቱ ተቋም ጉዳይ ስለሆነ ጥረት ይደረጋል፣ እሱን እንፈታለን። የኛው ልጆች ናቸው፣ ተማሪዎቻችን የሚያስተምሩ ናቸው። ዲስኮምፎርት ተሰምቷቸው ምናምን እንዲሰሩ አንፈልግም። በነገራችን ላይ ሁሉም ሰው ያለበት የተቻለ መጠን ኮምፎርቲብሉ ነው፣ ኃላፊነቱን በአግባቡ እንዲወጣ እንፈልጋለን። ያን ለማድረግ በተገቢው መንገድ የሚያነሱት ጥያቄ ሊፈታ የሚችልበት ሁኔታ በእኛ በኩል እናመቻቻለን። ያው እንደዚህ አይነት እንትን ይኖራል፣ ቅሬታዎች ይኖራሉ። ወደ እኔ መምህራን ማህበር መተው ስለነበረ ተቋሙ ጋር እንዲነጋገሩና መፍትሄ እንዲሰጥ ዳይሬክሽን ተሰጥቶበታል። ደረሰበት ሁኔታ ገና አልገመገምኩም። በዚሁ በአማራ ክልል በምስራቅና በምዕራብ ጎጃም ዞኖች በክልሉ እየተካሄደ በሚገኘው በትጥቅ የታገዘ ግጭት ምክንያት በምስራቅ ጎጃም 2 እንዲሁም በምዕራብ ጎጃም 4 ወረዳዎች የጥቅምት ወር ደሞዝ አልተከፈለንም ሲሉ መምህራኑ ያቀረቡትን ቅሬታ አሻም ከሰሞኑ መዘገቡ አይዘነጋም።